ሀይ፣ ሰላም ጤና ይስጥልኝ። እንደምናችሁ? እንኳን ወደ እኔ ቻናል ሰላም መጣችሁ። ናፍቆት ነኝ። ያ ዛሬ ረፈድ አድርጌ ነው የጀመርኩት ቪዲዮዬን። በእርግጥ የፀጉር ፕሮዳክት የምጠቀማቸውን ፕሮዳክቶች ቪዲዮ መስራት ፈልጌ ነበር፣ ሳይሳካ ቀረ። ምንም ጊዜ አልነበረኝ ማለት ይቻላል እና ጭንቅንቅ ያለ ቪዲዮ መስራት ስላልፈለግኩኝ ሳልሰራው ቀረሁኝ፣ ተውኩት ማለት ነው። አሁን ኩሽና ቁጭ ያለው ትንሽ ምግብ ሰራውና ጨረስኩኝ፣ ለምሳ የሚሆን ማለት ነው። እና ሱቅ ሄጄ ነበር። ፊቴም ያስታውቃል። በጣም ሙቀት ነው ዛሬ ከምላችሁ በላይ ሙቀት። ስላችሁ ደግሞ የሚያቃጥል ሙቀት ሳይሆን ውብቅ የሚያደርግ የሚያልብ ሙቀት፣ እንደ ሻንት ሙቀት ያለው እና አሁን ይዣ የመጣሁትን እቃዎች አጣጥባለሁ። ማለት አትክልቶች ምናምን ለሳምንት የሚሆን የገዛሁት። ከዛ በኋላ ምን አስቤያለሁ መሰላችሁ? በረንዳይን ለማስተካከል ፈልጌያለሁ። በረንዳይን ማጠብ አሁን ፀሐዩ እየወጣም ስለሆነ ውጭ ብዙ መቀመጥ እንችላለን። ባለፉት ጊዜዎች ብዙም ጊዜ አልነበረኝም እና ባለፈው ዓመት ብዙ ጊዜ ወስጃችሁ ነበር አትክልት ስተክል ጋርተኔን ቲማቲሞች ምናምን አሳይቻችሁ ነበር እና በአሁኑ ግን እንዴት አድርጌ እንደምተክላቸው እና የት እንደምገዛቸው ነው ማሳያችሁ ማለት ነው። ስለዚህ ዛሬ አሁን አትክልቶቹን ልገዛ ሄዳለሁ። ቆይ አንዴ ልጄ ይመጣል። ያ እና ምን ላይ ነበር ያቆምኩት? ለማንኛውም እሱን ልገዛ ሄዳለሁ አሁን እና ይዣቸው ሄዳለሁ። ምን አይነት ቲማቲሞች፣ ምን አይነት አትክልት እንደምገዛ አሳያችኋለሁ። ከዛ በኋላ በረንዳይን ሳስተካከል ከፈለጋችሁ ይዣችሁ መሄድ እችላለሁ ማለት ነው። ሌላው ደግሞ የአፕሪኮዝ ማልማላደ መስራት ፈልጌያለሁ እና እንደዚህ አንድ ካርቶን ስጄ መጣሁ እና ማልማራት እንዴት እንደሚሰራ ማየት ከፈለጋችሁ ከስር ጻፉልኝ። እና ትንሽ ደረቅ ያለ ነው፣ ጠንከር ያለ ነው። ለዛ ነው አፕል ላዩ ላይ ጫንኩበት። ምክንያቱም አፕል ላዩ ላይ ካለው ቶሎ ይበስላል። ታውቃላችሁ፣ አፕል እና ሙዝ ጎን ለጎን መቀመጥ የለበትም። አፕል እና ሙዝ ደግሞ ሌላ ፍሩት አጠገብ ከሆኑ ሌላኛው ፍሩት ቶሎ ይበስላል። ስለዚህ ይሄ ብስል እንዲልኝ ፈልጌ ነው። እንደምታዩት ጠንከር ያለ ነው እና በዚህ ማርማራት ለመስራት ፈልጌያለሁ። ማርማራታ ማልመላደ ያ እና ለዛ ነው አስቀምጫለሁ። ከፈልጋችሁ ማየት የምትፈልጉ ከሆነ ከስር ኢንፎ ቦክስ ምንድን ነው ኮሜንት አድርጉ። ማየት እንፈልጋለን በሉኝ። በጣም ደስ እያለኝ የማልማራቱ እንዴት እንደምሰራ ቪዲዮ ሰራላችኋለሁ ማለት ነው። ካልፈልጋችሁ ግን ዋጋ የለውም መስራቴ እና እንዳልኳችሁ ነው። ዛሬ አብረን እንውላለን። እስከዛ ግን ቻው፣ በኋላ እናወራለን። እንደምታዩኝ እንደውለው መኪና ውስጥ ቁጭ ያለው። ለማንኛውም እየሄድኩኝ ነው እና አየሩ ደስ ሲል መስኮቶች የነበር ትንሽ በጣም ደስ ሲል ነበር፣ ግን ያው አንሰማማም። ለዛ ብዬ አጠፋሁት። እቃዎች ልንገዛ እየሄድ ነው እና እንትን ምንድን ነው ባው ማርክ ይባላል እዚህ እቃ መሸጫ ሳይሆን አሳያችኋለሁ። እቃ ሳይሆን የሆነ ነገር መስራት ስትፈልጊ ቀለም ምናምን የሚሸጥበት ቦታ ነው እና እዛ ረከስ ይላል አበባዎቹ ማለት ነው። እና ለሶስት ወር ለሁለት ወር አበባ ከአበባ ቤቶች ምንገዛ በጣም ውድ ነው። ስለዚህ ከባው ማለት ነው ሁል ጊዜ በየአመቱ ምንገዛው። ያ ቤቢ ነው አሳያችኋለሁ ማለት ነው ምንም እንደምገዛ በየአመቱ ነው የሚገጥ። በእርግጥ መወስዶ የነበረው ጌራኒ የሚባለውን አበባ ነው። ሁልጊዜ ቀይ ነበር መወስደው። በዚህ አመት ግን የሆነ ሮዛ የሆነ ክለር አለ። እሱን አይቼ በጣም የወደድኩት ደስ የሚለኝ እሱን ሳይሆን አይቀርም እንወስደው። እኮቶ ተስፋ ሙቀቱ ሙቀት እንዳይመስላችሁ ግን ክሊማ ከከፈትኩኝ ትንሽ ይንሻሻል። ሻት ሙስ ክሊማ ለዛ ብለን ነበር። አሁን ትሰሙታላችሁ። ሸዋ ይላል ትንሽ ትማትስ እና ያ በተረፈ እዛ ሄደ ደግሞ እንዴት እንደሆነ ሱቁ ምናምን አሳያችኋለሁ። ከዛ ያ የኔም ፍቅር ሁሉ ይኔ ልጅ ከዛ በኋላ እናወራለን። በተረፈ እስከ በኋላ
ይሄ እኔ ቤት አለኝ በጣም ነው ሞዶ ግን ደርቆብኛል አሁን በጣም ነው የሚያምረው በጣም በሚያሳዝን ሁኔታ መፈልጎ አባ ድርቅት ብሏል እንዴ ነበሩ ግን አባ የሚባል ነገር የለው ስለዚህ ይሄን ይዘን መሄድ አንችልም ቅድም የነበርንበት ባውማርት እንትን የላቸውም አበባ የላቸውም አሳይቻቸዋል መጨረሻ ላይ ማለት የፈለጉት እኔ የላቸውም አሁን ወደ ሌላ ቦታ ሄደናል ድክም ብሎኛል እውነቱን ነው የምነግራችሁ ትንሽ ወጣ ያለ ነው ግና ገብተን የገዛን ደግሞ አሳያችኋለሁ ሳር እንደዚህ በክብር ይሸጣል እዚህ ይላችሁ ይሄ ዝም ብሎ ግቢ ውስጥ ነው የሚያድገው ታስታውት ታቁት አላችሁ እርግጠኛ ነኝ አገር ቤት እዚህ ደግሞ ይሸጣል ዋጋውን ደግሞ እዩት እችን የምታክል መያዣ በነገራችን ላይ የምፈልገውን አበባ ላገኛቻልኩ ሌላ ሱቅ መተናል አሁን ቶም የሚባል በሚሆንም እዚህ ማላገኛውትም እፈልጋለሁ ሌላ ቦታ ሄጄ ያለው እስቲ አሁን ማሳያችሁ በሙሉ እነዚህ ትንንሽ ቃሪያዎች ቲማቲሞች ስትሮበሪ ማለ ለበረንዳ የሚሆኑ ናቸው በረንዳ ላይ መትከል እንችላለን ከፈለግን ኩሽናችን ውስጥ መትከል እንችላለን ማለት በቃ ማለት ነው እና በረንዳ ላይ ማንጠልጠልም ይቻላል ከላይ ቲማቲሞች ምናምን እንደ ወይን ወርደው ያድጋሉ ማለት ነው እነዚህ የምታያቸው በሙሉ ግዴታ መሬት አያስፈልጋቸውም እና ያው ሰመሩም ትንሽ ስለሆነ እዚህ ቤት ውስጥ እንደዚህ አሁን እንደምታዩት ተንጠልጥሎ በረንዳ ላይ ወይም ደግሞ ኩሽና ውስጥ ራሱ ጣራ ላይ ማንጠልጠል ይቻላል እና እንደዚህ መትከል እንችላለን ልላቸው እና ብዙ እንክብካቤ አያስፈልጋቸውም ውሃ ማጠጣት ብቻ ነው ምንም መኮትኮት ምናምን የለው እና በጣም ሲምፕል ነው ቆንጆ የሰላጣ ቲማቲም ታገኛላችሁ ቃሪያ ታገኛላችሁ ስለዚህ አሪፍ ነገር ነው ላችሁ እና እኔ ድሮም ከተማ ውስጥ እየኖርኩኝ አፓርትመንት ላይ እንደዚህ ነበረኝ ቲማቲም ነበረኝ እና ሆነ ቃሪያ ነው ስጦታ ሰጥቶኝ ቃሪያ ነበረኝ ኩሽናዬ ውስጥ እና ያ ስለዚህ ቀላል ነው ላችሁ ነው ከፈለጋችሁ መሬትም ባይኖራችሁ እንደዚህ አይነት ነገር ለመትከል ብዙ ቦታ አያስፈልገውም እና አሉ ደግሞ እንደዚህ ባው ማርኬቶች ውስጥ
ክፍልም ይሆኑ ቤት ውስጥ ማድረግም ይችሉ በረንዳ ላይ ማድረግም ይችሉ ቲማቲሞች። ይሄ ለአትክልት የሚሆን ምንድነው መሬት ነው አፈር ያ ዝም ብሎ ከጫካ ሄዶ መውሰድ አይቻልም። እንደዚህ ገዝቶ ነው የሚተከልበት። ያ አበቦቹ ምንድን ነው የገዛኋቸው ነገሮች እነዚሁ እና የት ጋር እንደምተክለው ላሳያችሁ ነው አብረን። ትናንት ዝናብ ጥሎ ነበርና መሬቱ በጣም እርጥብ ነው፣ ግን ዛሬ አልተክለውም። እንዲሁ ቦታውን ላሳያችሁ ነው። ትናንትና የገዛኋቸው ነገሮች እነዚህ ናቸው። ይሄኛው ጉርከ ነው፣ ኮኮምቢያ። ይሄኛውም ድጋሚ ጉርከ ነው እና ይሄ ስትሮበሪ ነው። ምክንያቱም አንድ ሁለት ስትሮበሪ እዚህ ያለኝ ግን አርጅተዋል፣ ስለዚህ መቀየር አለባቸው። ስለዚህ ይህን ልቀይረው ነው። ያላችሁ እዚህ ካለኝ አንድ ሁለት ስትሮበሪ ግን የሚያወጡት ሁሉ ቅጫጭን ትንሽ ነው፣ ምክንያቱም አርጅተዋል። ያ ስለዚህ እነዚህን አውጥቼ አዲስ ተክላለሁ ማለት ነው። ለዛም ይሄኛውን የገዛሁት ፔተርዚሊያ። ይህን እንኳን ኩሽና ውስጥ ነው ማደርገው፣ ይህንንም ኩሽና ውስጥ ነው ማደርገው። እና ይህም ኤድያ ነው ስትሮበሪ። ይህን ይመስላል መሬቱ፣ ይህን ይመስላል። ዝኩኒዎች ናቸው። በተረፈ ይሄ ነው መሬቱ። እነዚህ ሰላጥ ናቸው። ቲማቲም እነዚህ ቲማቲሞች ናቸው። እንዳይታየኋችሁ ይህን ይመስላል። የገዛኋቸውን እቃዎች ማሳየቻችኋለሁ። እና ስትሮበሪ እና ጉርከ ነው። እሱን ደግሞ ስተክለው ከፈለጋችሁ ይዣችሁ ሄዳለሁ፣ አሳያችኋለሁ ማለት ነው። ዛሬ መትከር አልችልም፣ እሁድ ነው። ስለዚህ በሚቀጥለው በዚህ ሳምንት ውስጥ ግን ለመትከል ሞክራል ማለት ሰኞ ማለት ነው። ነገ አበባ ለበረንዳዬ ልገዛ ነበር የሄድኩት፣ ግን የፈለግኩት አበባ ሁሉም ይሄድ ነው። ሁለት ቦታ ሄደን ነበር እና የለም። እዚህ አንድ አበባ ቤት አለ ቅርብ፣ ሰኞ እዛ ሄዳለሁ። ትናንትና ዝግ ነበር ከሰዓት፣ በዛሬ ትንሽ አርፍደን ነበር የወጣ ነው። ስለዚህ ያ እና ሁሉም ገዝተው በረንዳቸውን አሳምረዋል። እኔ ብቻ ነው የቀረሁት ማለት ነው። ለዛ ነው አበባውን ያጣሁት ብዬ አስባለሁ። ያ እና ሳደርግ የሚቀጥለውን ይዣችሁ ሄዳለሁ፣ አሳያችኋለሁ። በተረፈ እንደዚህ ነው ማደርገው። ያሳየኋችሁ በረንዳ ካላችሁ ትንሽዬ ከሆነ ቤታችሁ ማለት ነው፣ ጋርተን ከሌላችሁ አፓርትመንት ላይ ምናምን ትኖሩ ከሆነ በጣም ብዙ አሉ። ቲማቲሞች፣ ስትሮበሪ፣ ጉርከ፣ አቶ ኮኮምቢያ ለበረንዳ የሚሆኑ ማለት ነው። እንደዚህ ተንጠልጥለው የሚያድጉ ልክ እንደ ወይን የሚያድጉ እንደዛ ነው አይደል? ወደታች ዘርፈፍ እያሉ የሚያድጉ። ስለዚህ እሱ ማድረግ ትችላላችሁ፣ ካልሆነ ከፈለጋችሁ ማለት ነው። ካልሆነ ግን መሬት ካላችሁ በጣም ሲምፕል ነው። አሁን የማደርጋቸው ነገሮች ደግሞ ምንም እንክብካቤ አይፈልጉም። በየጊዜው ውሃ መጠጣት ብቻ ነው። ባለፈው የዛሬ ዓመት ሰመር ላይ ያሳያቸው ነው እንዴት እንደሚያምር እንደነበር ቲማቲሙ፣ ጉርካ፣ ኮኮምቢያ ወይም ደግሞ ዝኩኒ ሲያድግ በጣም በጣም ነው የሚያምረው። ቆንጆ ጣፋጭ ነገር ነው የምታገኙት። ሁለተኛ ያስደስታል። የራሳችሁ ስራ ስለሆነ ራሳችሁ ተንከባክባችሁ ምናምን ስለሆነ የምታሳድጉት ማለት ነው። ስትበሉትም ደስ ብሏችሁ ትበሉታላችሁ። ስለዚህ እንደሱ ካላችሁ ትንሽ ይህን በረንዳ ብትሆን ካላችሁ እንደሱ ማድረግ ይቻላል። ኩሽናችሁ ማንጠልጠል ይቻላል ጣራ ላይ ወደ ውዳክ ላይ ማንጠልጠል ይቻላል። ማለት ትንሽ ቲማቲሞች፣ ቃሪያዎች ምናምን አሉ እንደሱ የሚሸጡ ሄዳችሁ ብታዩ፣ በተለይ በአሁ ማርኬት። አሁን ብዙም መኮትኮት ምናምን እንኳን ከባድ እየሆነ ነው፣ ግን ያው መትከል አያቅተኝም። ያው ቲማቲሞቹንም አይታችኋቸው እነሱ አንድ ሁለት ሳምንት አልፏቸዋል ከተከልኳቸው።
ቆንጆ ጊዜ ነበረ። ያው ሙቀቱ እንደመጣ አካባቢ ነው ያደረኩት እና ካሜራ ብዙ ማላን ሰውም ያኔ። አሁን ግን ይሄኛው ኤስትሮቨሪው ምናምን ስተክል ይቅርታ። በተረፈ ያ ቪዲዮ ትንሽ አዝናንቷችኋል ብዬ ተስፋ አደርጋለሁ። ያው ወዳችሁን አዳብሬያችኋለሁ ብዬ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።